ሰላም ጤና ይስጥልኝ ውድ ዩቲዩብ ቻናል ቤተሰቦች ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። ከዛ በፊት ግን ለዩቲዩብ ቻናል አዲስ ከሆናችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የቤተሰብ አባል መሆን ትችላላችሁ። ወደ ዛሬው ቪዲዮ ስናልፍ ጉግል ፕሌይ ላስቸገራችሁ ወይም ፍሪ አፕ ስፔስ እያለ ላዛጋችሁ ሰዎች መፍትሔ ይሆናል ብዬ ያሰብኩትን ይዤላችሁ መጥቻለሁ። እስከመጨረሻው ተመልከቱት፣ ይጠቅማችኋል ብዬ አስባለሁ። ወደ አሰራሩ ስንገባ አሁን ይሄንን አፕሊኬሽን ኢንስታል ብንለው እንደለመደው ፍሪ አፕ ስፔስ እንድናደርግ ይጠይቀናል። አሁን ቀጥታ ፍሪ አፕ ማድረጉን ትተን ከላይ በጎን በኩል ሼር ምትሏን እንነካታለን። ከዛ በኋላ ሼር እናደርግባቸውን ቦታ ያሳየናል። ቴሌግራምን እንመርጣለን። ቴሌግራምን ከመረጥን በኋላ የሰርች ምልክቷን ነክተን ኤፒኬ ዳውንሎደር ብለን ሰርች እናደርጋለን። ገና ኤፒኬ እንዳለን ይመጣልናል። ከታች ያለውን ኤፒኬ ዳውንሎደር የሚለውን እንነካለን። እኔ ከዚህ ስለምጠቀመው ቀጥታ ወደሱ ነው የሚከተኝ። እናንተ ግን ስትከፍቱት ስታርት ትሉታላችሁ። ከዛ የላካችሁትን ሊንክ ሼር ስታደርጉት እንደዚህ ከፍትላችኋል። ከዛ ዳውንሎድ የሚለውን ትነኩታላችሁ። ዳውንሎድ ካላችሁትን በኋላ ይሄ ቦት ማውረድ የሚችለው ከ50 ሜጋባይት በታች የሆኑ አፕሊኬሽኖችን ብቻ ስለሆነ ሌላ ሊንክ ይልክላችኋል። ሊንኩን ጫን ስታደርጉት ክሊፕቦርድ ላይ ኮፒ ይደረጋል። ሌላ ደግሞ ከስር ሌላ ሊንክ አስቀምጦላችኋል። እሱ ሊንክ ስትነኩት ዩአርኤል አፕሎደር ወደሚል ቦት ይልካችኋል። እዛ ወስዳችሁ ፔስት ስታደርጉት የአፕሊኬሽኑን ፋይል ይልክላችኋል ማለት ነው። እንደምታዩት ፋይሉን አፕሎድ እያደረገልን ነው። 100 ሲሞላ ፋይሉን ይልክልናል። ከዚህ ዳውንሎድ እናደርጋለን ማለት ነው። ግን የምናወርደው ፋይል ከ50 ሜጋባይት በታች ከሆነ እሱ እንዴት አድርገን እንደምናወርድ አሳያችኋለሁ። ወደ ጉግል ፕሌይ ተመልሰን ከ50 ሜጋባይት በታች የሆነ አፕሊኬሽን አንዱ ብንመርጥ ኢንስታል ስንለው ያ እንደተለመደው ያዝገናል። አሁን ሌላ ምንም እናደርገው ነገር የለም። ጀስት የቅድሙን ስቴፕ እንደግመዋለን። ወደ ቴሌግራም ሼር ማድረጉን የቅድሙን ቦት መልሰን ሰርች እናደርጋለን። ሰርች ካደረግንም በኋላ ከጉግል ፕሌይ ሼር ያደረግነው ሊንክ ወደዚህ ሴንድ እንለዋለን ማለት ነው። ሜጋባይቱ እንዳልኳችሁ ከ50 በታች ስለሆነ ይሄኛው ቦት ራሱ ነው የሚልክልን። እንደምታዩት ራሱ ይልክልናል የአፕሊኬሽኑን ፋይል። ከዛ ከዚህ እናወርዳለን ማለት ነው። እንደምታዩት ፋይሉን ልኮልናል። ፋይሉን ዳውንሎድ እንለዋለን። የዚህ ቦት ደስ የሚለው ፓርት በስምም ሰርች ማድረግ ትችላላችሁ። ማለት ጌሞችን ምናምን ስማቸውን ካወቃችሁ ስማቸውን ብትጽፉለት ይልክላችኋል ማለት ነው። ጉግል ፕሌይ ላይ ፍሪ አፕ ስፔስ አድርጉ ያለን አፕሊኬሽን አሁን በሌላ መንገድ ኢንስታል ስናደርገው እንደሚሰራና እንደማይሰራ አሁን እናያለን ማለት ነው። እንደምታዩት ሰርቷል። ኢንስታል አድርጎ ጨርሷል። በእንደዚህ አይነት መንገድም እያወረድን መጠቀም እንችላለን ማለት ነው። የዛሬው ቪዲዮ ይመስል ነበረ። ቪዲዮ እንደተጠቀማችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።